ሻዩዋ ለሃኑ ነምከከ ተጠቀማየ አን ካይሳ ተጠቀመው ምክንያቱ ማለችም በሽንብሩት ሊጣር የንሱ ከሁላ ማርሽ መሸከን ደላው ማበሩት የንሱ ነጥያሙ ኪም ከጨምቶ አገም ጨምቶ ኮናገፍ ኮለስኩ ለኮ ንግ ጀጃሞ ማን እንደናም ከረቹ ወኮ ገኒ ካይሳ ፈጭፈጫ ላፈልቶቶ ኪም ፈጭፈጫ ለሰግ ኩባያን ስቶት ከባ ኩባያ ስሙ ወሰሙ ኩባያ ጣለን ስታክላ ከኩን ደማን ድራማሮ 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 ተጠቀመሽ እኮ ንግ ሃይሎ ደደም ማን እና አለ ጤግ ለሮብ እስኒ ነው ነው እንደና ማቶ ማልካም ሄዶ ለካም ዲን እንደና ማን ተከራቀም ሻይን ጨርሻለሁ። አሁን ሻይን ሊቀዳ ነው። ይሄ የሽንኩርት ሻይ ለምንድን ነው ስትላችሁ እኔ በጣም ነው የምጠቀመው ማለት ነው። ይሄ በጣም አሪፍ ነገር ነው። እኔ ብዙ ጊዜ ይጠቀማለሁ ማለት ነው። እኔ እንደዚህ የምጠቀመው ለምንድን ነው?